እንግዲህ ይህ ማህበር የተመሰረተ በ2001 ዓመተ ምህረት ነው። ለ10 ዓመት ያህል ምንም ሳይሰራ ምንም ሳያደርግ በቃ ወድቆ ተበትኖ በቃ በትንሽ ሰዎች ባንድ 30 ባልሞሉ ሰዎች ነው የተመሰረተ። ወደ ስራ አልገባ ምን አላለ ወተት መሸጥም ነውር እንደሆነ በቃ ግንዛቤ የለም ነበር። የዛሬ 4 ዓመት አካባቢ ዓለም አቀፍ የእንስሳት ምርምር ተቋም ባጋጣሚ መጥቶ እኛ ወተት የሚረከበና ጠን እየደፋና አይተወዶ በሌላ በተናጠል በአርሶ አደሩ ልማት ሞክሮ ነበረ። አሁን ማህበር ብንደግፍ የተሻለ ይሆናል በማለት ወደኛ ተጠግተው ወተት ለማምረት መኖ ቅድሚያ አስፈላጊ መሆኑን ግንዛቤ ያስጨበጡን። መኖ ማምረት ለከብት ብቻ እንጂ ግንዛቤው ምርትም ገንዘብም የሚያስገኝ አይመስለንም ነበረ። አሁን እነሱ ከመጡልን ወዲህ ግንዛቤያችን አደገ፣ ወደ ስራ ገባነ፣ ወተታችን አደገ። ከ25 ሊትር ከ30 ሊትር ወደ 400 ሊትር ደረስነ። ነጋዴም አቅም ስንፈጥር ነጋዴም ፈለገነ፣ ነጋዴ ጋር ውል ያዝነ፣ መኖ ማምረት ጀመርነ። ለአባላት በተናጠል ያለማል እንደገና ማህበሩ ማባዛት አለበት የሚል ስልጠና ሰጡን። በአርሶ አደር መሬት ላይ ተከራይተን መኖ አለማ መኖ ሰብል ብቻ ያው ለከብት ብቻ ሳይሆን ብርም እንደሆነ በቃ አሁን ባለፈው አመት ወደ 126000 ብር ሸጥነ። አሁን በዚህ አመት በዚያ መሰረተ ተሸጠ ቢያንስ 1 ሚሊዮን ብር የሚሆን መኖ አለምተን እንገኛለን። ይሄ ሁላ ይሄ ዓለም አቀፍ የእንስሳት ምርምር ተቋም የሰጠነ በእውቀት በክሎት በስልጠና የሰጠነ ግንዛቤ ሲቀጥል በዚያን ጊዜ 56 ወይም 60 አባል ነው የነበርነ። አሁን ወደ 420 ደርሰናል። በቃ አሁን አርሶ አደሩ በየግሉ ልማት መኖ ያላለማ ሰው አይገኝም። በቃ ደረጃውን የጠበቀ ማቀነባበሪያ ነው የተሰራ። ሱቅ አለው፣ መቸርቸር ያለው፣ ቢሮ አለው፣ ማቀነባበሪያ ያለው፣ የወተት መሰብሰቢያ ያለው 5 ክላስ ነው። በቃ ደረጃውን የጠበቀ ስራ ነው የተሰራ። እንግዲህ ይሄ የወተት መሰብሰቢያ ጣቢያ 5 ክላስ የተሰራ ዓለም አቀፍ የእንስሳት ምርምር ተቋም በኤልሲ ፕሮጀክት አማካኝነት በቃ ገንዘብ ነው የሰጠነ፣ ድጋፍ ነው ያደረገልን። የገነባ ነው እኛ ነን። ወርልድ ባንክ አቀፈነ፣ መስጠት ለለውጥ ዲሲ የሚባል አቀፈነ፣ አጉረቢግ አቀፈነ። አሁን ሰሞኑን አጉረቢግ ያው ተሽከርካሪ የወተት መሰብሰቢያ ሰጦነ ገቢ ያደርገናል። እና የዚህ ሁላ በርከፋች ዓለም አቀፍ የእንስሳት ምርምር ተቋም ነው በቃ። አሁን ግን በቁጥር ደረጃ ወደ 420 አባል አለ። 83ቱ ሴቶች ናቸው። አሁን ሴቶችንም ቢሆን አቅማቸውን ለማሳደግ ወደ አመራር የመጡ 2 ሴቶች አሉ። የወተት ምርታችን በፊት የነበረው 30 ሊትር፣ 35 ሊትር እስከ 50 ሊትር ነበር። አሁን ወደ ጧትም ማታም ብለን ወደ 520 ሊትር በዚህ ውስጥ ነው ያለን። ፍርጅም አለን፣ በቃ የማቆያ ቦታ ይዞልናል። ሱቅም እንቸረቸራለን። ቢሮም አልነበረንም፣ የተሟላ ወንበር ጋር ቢሮ አለን። እና አሁንም ደግሞ ማሽኖች 2 ማሽን አሉን። አሁን በቀጣይ በዚህ ትንሽ ቀን ፕሮሰስ እናደርጋለን ብለን አሁን እያሟለን ናፍጣ እየገዛን ምናምን እያልን ነው ያለን። እነሱ ከደገፉንና ራሳችን መኖ አምርተን በቃ ለአባላት መስጠት አለብን በሚል እነሱ በሰጡን ስልጠና መሰረት አለማን። ካለማን በኋላ ለአባላታችን በቃ ነገ አባል ለሚሆን ሰው አጠቃላይ ባምነው ሁለት የሸጥ ነው ወደ 120000 ብር ሽጠናል። ሲቀጥል አሁን ገና ለሰኔ ለሐምሌ ለሚተክለው ሰው አሁን እየተመዘገበ ነው። ባለፈው ያው ይህን በማልማታችን ሁኔታ ፕሮጀክት ከፌዴራልም ሰዎች ይመጣሉ። አንድ ከፌዴራል የመጣ ግብርና ለአንድ ሄክታር ሩብ ጉዳዩን አይቶ 1 ሚሊዮን ነው ገምቶት ይሄድ። ማንኛውም ነገር አንድ ችግር ሲከሰት በተናጠል ችግር ማቃለል አይቻልም። በማህበር መደራጀት ትልቅ አቅም ለመፍጠር ይረዳል። መጀመሪያ የወተት ምርት ብዙ ስለሌለን ነጋዴ አይፈልገንም ነበር። አሁን ግን ምንድነው ነጋዴውም ስልጠና የሚሰጠን ምርታቸው ባደገ ቁጥር ብር ጨምራለሁ እናንተ ማሳደግ ነው ያለባችሁ በሚለው በ10 ብር የጀመርነው አሁን 32 ብር ነው። ማልማት መሸጥም አለበት። እኔ አሁን ለራሴ ከራሴ ካለማሁት አንድ ሰው እባክህ ምጥን ብሎ ድንጋይ ተሸክሞ 5000 ብር ገዝቶኛል። በቃ በተናጠል ላም የሌለው ሰው ሁላ መኖ ቢያለማ በቃ ሰብል ሆኗል። አሁን በቃ ማንም ሰው ይፈልገዋል፣ ማንም ሰው ቦታውን ማሳዝ ይፈልጋል በመኖ እና ለምርት እድገት ዋናው መኖ ማልማት ነው።
አሁን ባለፈው ወደ ወሳአና የሚባል ሀገር ማህበር የተሻለ ማህበር ለማየት በዚህ በኢሊሪ ፕሮጀክት አማካኝነት ልምድ ልውውጥ ሄደን ነበር ባለሙያዎችም እኔም ነበርሁኝ ስናይ እዚያ ላይ የሚሰራ ስራ ወደኛ ማምጣት የፈለግነ የወተት ስራ በተለይ ሴቶችን በቃ ያየነው ሰብሳቢቱ ሴት ናት በቃ ወተትን በደንብ እንዳይበላሽ በደንብ የሚያውቁት ሴቶች ናቸው እና የሚሰሩት ስራ በጣም ትልቅ ነገር ነው ሲሰሩ ያየነ በጣም በሴት አቅም ያን ያህል ቅቤ እንደዚያ መሆን በቃ ሀዚያ ደርሰን መጣነ ነው አሁን እኛም ያን አይተን አሁን አመራሮችን ሁለት አመራሮችን ወደ ሴቶችን ወደዚህ ያመጣ ነው ምሽግዳ ይታ ሴቶች ወተት መቀነባበሪያ ህብረት ስራ ማህበር ያሉት ሁሉም ሴቶች ናቸው አመራሩም ስራ አስኪያጁም ሂሳብ ሹሙም ሁሉም ሴት ሴቷ ናት ስለ ወተት መለከታት ማገባት ነገርም እሷ ናት ከባሎቻቸው ጋር ተመካክረው ምን ያይሉን ለቤት ፍጆታ እናስቀረ ምን ያይሉን መቀነባበሪያ ጋር እንውሰድ ብለው ተመካክረው ያመጣል በጣም ለኛ ከባድ ሆኖ የሚገኝ የነበረ ነገር ነበር ቻሌንጁ ከባድ ነበር ኤርሊ ባደረገልን ድጋፍ የመስመር ውሃ አገኘን አራት ክፍል በብሎኬት ሰራን እንደፈለግን እንጠቀማለን ንጽህናችንን በስርዓት እንጠብቃለን ቤታችንን ጧት ይታጠባል ማታ ይታጠባል በቀን ሶስቴ ነው የሚታጠበው ክላሶቹ ስለዛ እቃዎችን በጥራት ስለሚታጠቡ ምርቱ ራሱ ጥርት ያለ ነው የኛን አይብ የቀመሰና የኛን ቅቤ የቀመሱ በባንክ ነው ብር አስገብተው እኛ በመኪና እየላክንላቸው ነው እየተጠቀሙ ያለው እዚህ ያለው ህብረተሰብ አልፎ እስከ አዲስ አበባ ድረስ ሳዋሳ ድረስ የኛ ምርት ይገባል The capacitated cooperatives now serve as a vehicle to promote improved fodder technologies at scale. Moreover, ILSI has been engaging with research centers and the universities and other actors from the very beginning, and they now are providing technical support to ensure its sustainability beyond the project.